ናት ግንቦት 21 1992 ከተላልቆቹ ኦፕሬሽኖች አንዱ ሆኖ ዛሬ ከሄዳል እነኛን በመለማመጃ አውሮፕላን በለማጅ ፓይለት በግፍ ያለፉትን ህፃናት ለማስተዋወስ ዘመቻው በስማቸው ተሰይሟል ዘመቻ አይደር በጧቱ 4:30 አራት ሚግ-23 ጀቶች ተዘጋጅተዋል እያንዳንዳቸው 2000 ኪሎ ግራም የሚመዝን ቦምብ ጭነዋል ፓይለቶቹ አዛዦቻቸውና ጓደኞቻቸውን እየተሰናበቱ ወደ ጀቶቻቸው አመሩ ሶስቱ ወጣቶች ናቸው ሁሉም ፈጣን ይላሉ አንዱ ብቻ የረጅም ታሪክ ባለቤት የስልጣኔ ምንጭ አሻራ ያላት ድንቅ ሀገር በተፈጥሮ በረከት የታጀበች ውብ መሬት ኢትዮጵያ በምስራቅ አፍሪካ ለሁሉም ህዝቦች የማይበጅ በመሆኑ ሁኔታው ወደ ከፍ አልቂት እንዳያመራ ብስለት በተሞላበት ቅን አስተሳሰብ ስለ ሰላም ሳያሰልስ ጣረ። ጉዳዩን ለተለያዩ ሸምጋይ መንግስታት በማቅረብ ሁኔታው በሰላማዊ መድረክ እንዲፈታ በከፍተኛ ትዕግስት ተንቀሳቀሰ። ማንኛውም ወራሪ ኃይል የማታ ማታ ተንኮታክቶ እንደሚደቅ ከታሪክ መገንዘብ ያልቻለው የኢሳያስ አፈወርቂ መንግስት ግን የሰላም ጥረቱን እንደ ድክመት በመቁጠር ጸረ ህዝብና ጸረ ሰላም ተግባሩን አጧጧፈ። ቅጥፈት በተሞላበት አንደበቱም የጦረኝነትና የእልቂት ነጋሪት ጎሸመ። ይባስ ብሎም ባድመን መልቀቅ ማለት ፀሐይ ለዘላለም ጠለቀች ሞተች ማለት ነው በማለት ግትር የጦረኝነት አስተሳሰቡን ቋጨ። በዚህ ወቅት የሻቢያ ትዕቢትና እብሪት እየገዘፈ መጣ። ጠባጫሪነቱና ትንኮሳውም እየጎላ ሄደ። ትዕግስትም ልካለው ሆነ የወገንም ቃል። ለዘጠኝ ወራት ያህል ባስገራሚ ትዕግስት የተጠበቀው የጓጓነለት የሰላም ተስፋ ደበዘዘ። ዓለም አቀፉ ማህበረሰብም የኢሳያስ መንግስት የሰላም የመፍትሄ ሐሳቡን እንዲቀበል የሚያስገድድ ትርጉም ያለው ጫና ማሳረፍ ተሳነው። እናም የጦርነቱ አይቀሬነት ጋሃድ ይሆነ መጣ። I'm gonna do it.
ፈላው እንደግቢ ያረፈው ልቤ ጀግናው የሀገር መከላከያ ሰራዊታችን ለዚህ ለማይቀረው ፍልሚያ ስልጣናውንና ዝግጅቱን አጧጧፈ።